ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም ዛሬ ተገኛችሁ እንኳን ደህና መጣችሁ አዲስ የሚሆናችሁትም ዌልካም ተመልሳችሁም የመጣችሁትም እንኳን በሰላም መጣችሁ ሰብስክራይብ ያደረጋችሁትም በጣም አመሰግናችኋለሁኝ እናንተ ሰፖርት ስለምታደርጉኝ ነው ይሄንን ሞቲቬት የሚያደርገኝ እና ይሄንን ሞር ቪዲዮ የምሰራው ዛሬ ይዤላችሁ የምቀርበው እንግዲህ በጣም እንግዲህ ኢንተርኔት ሬቪንግ about this product like ምን ልበላችሁ ልክ እንደ ኮኮናት ኦይል በጣም ፖፑላር ሆኗል ማለት ነው ግን በውጭ ሀገሮች ላይክ ማለት በኤዥያ ውስጥ ወይም እንደም አፍሪካም ውስጥ ይሄ ፕሮዳክት የዲአይዋይ ቤት የሚሰራ ማስክ ወይም የቤት የሚሰራ የጤና የሆነ ፕሮዳክት ነው ይሄ ተርመሪክ ነው ማለት ነው እንግዲህ ብዙ ቪዲዮዎችን አይታችሁ ይሆናል ብዙም ኢንተርኔት ላይ አንብባችሁበት ይሆናል ተርመሪክ እንግዲህ ዋናው ምንም ነገር ሌላ ቅመሞች ጋር ሳይቀላቀል ማለት ነው በጣም ለእናንተ ጠቃሚ ነው ማለት ነው አንደኛ ለፊታችን እኔ ለፊቴ ነው የምጠቀመው አንደኛ ለፊትም ሳይ ይሄ ነው አንደር አርማችሁን መጠቀም ትችላላችሁ ይሄ የሚጠቁረውን ይላል ብራይትን ያደርግላችኋል ማለት ነው ቀይ ሰው ለመሆን አይደለም ብሊቺንግ ኤጀንት የለውም ግን ብራይት ያደርጋል ስኪናችሁ ማለት ነው ማለት renew የሆነ ስኪን በፍሬሽ ሆነ ሞይስቸራይዝድ የሆነ ስኪን እንዲኖራችሁ ነው ማለት ነው እኔ ይሄንን ስጠቀም ብዙ አመታቶች ሆኖኛል ግን ኮንሲስተንት አይደለም አንዳንድ ጊዜ ኮንሲስተንት ነኝ አንዳንድ ጊዜ ደግሞ ሌዚ ነኝ አላረጋውም ማለት ነው ግን ከተጠቀማችሁበት ይሄ ኤጅ ስፓት ካላችሁ ይሄም የአክኒ ስካር ካለባችሁም ወይም ደግሞ ይሄ አንደር አይ ዳርክ ሰርክል ካላችሁ ብዙ ጊዜ በደንብ ይረዳችኋል ደግሞ ለውጡን ለማየት consistency is the key እና ደጋግማችሁ መጠቀም አለባችሁ ማለት ነው ማለት በአንድ ዊክ ስኪናችሁ ይሄ discoloration ካላችሁ የሳን ዳሜጅ ወይም ሳን ስፓት ካላችሁ ይሄ ዳርክ ሰርክል ካላችሁ በሶስት ጊዜ በሳምንቱ ብትጠቀሙበት እና ለሁለት ወር ምናምን ብትጠቀሙበት ለውጡን ታዩታላችሁ በ30 ቀን በ60 ቀን በደንብ ነው ለውጡን የምታዩበት ደግሞ ስኪናችሁ ደግሞ በጣም ቆንጆ የሆነ ምንም ችግር የሌለባችሁ ደግሞ በአንድ ሳምንት ውስጥ አንድ ጊዜ ብታረጉት በጣም ይረዳችኋል ማለት ነው your skin will be moisturized renew skin ይሆናል ማለት ነው turmeric have ብዙ በሄልዝ ቤኔፊት ያለው ነው ስፓይስ ነው ምግባችሁን ብቻ ሳይሆን እንደዚሁ ላይክ እንደ ዱቄቱን ራሱ በአንድ ማንኪያ በቀን ውሃ ውስጥ እየበጠበጥን ብንጠጣ ወይም ሻያችሁ ውስጥ ጨምራችሁ ብትጠጡት ብዙ ቤኔፊት አለው ማለት ነው ለእናንተ ይረዳችኋል ማለት ነው ያው እንግዲህ እኔ ይሄንን የምጠቀምበት ምክንያት ብዙ ቪዲዮ አም ሹር አይታችሁ ይሆናል እኔ ግን የኔን የራሴን ማረጋው ነው ማሳያችሁ በቤተሰቦቻችንም የሚደረግ ነው ይሄ ያየነው ነው በዱሮ አሁን በኢንተርኔት እንደዚህ ትልቅም ቢሆንም አም ሹር እናንተ ቤተሰቦቻችሁ ጋር ብዙ እንደዚህ ቤት የሚሰራ አይታችኋል እና የኔን እንግዲህ አሳያችኋለሁ ማለት ነው እኔ ደግሞ ይሄንን ለአክኒ ስካር ማስወገጃም ብቻ ሳይሆን ሞይስቸራይዝ ለማድረግ ብቻ ሳይሆን በማንኪያ ራሴ በውሃ ይሄ አፕል ሳይደር ቪኔገሩን ተርመሪኩን እና ትንሽ ጂንጀር እና ለመን አርጌ እጠጣለሁኝ ዴይሊ ማለት ነው እና በጣም ስቶማኬን በጣም ይረዳኛል ነው ማለት ሌላ ቪዲዮ አጥቻ አሳያችኋለሁ ስለዛ ግን ይሄንን ለፊቴ ማስክ የምጠቀምበትን ምን ልበላችሁ ፊቴ ገላይ ፊቴ በጣም ጸጉራለኝ ፊቴ ላይ እና ይሄንን ብትጠቀሙት ማለት ነው እንደዚህ 3 ጊዜ በሳምንት ደጋግማችሁ ኮንሲስተንት ሆናችሁ ብትጠቀሙበት ለውጥ ታያላችሁ ላይክ ጸጉራችሁ ራሱ ይፊታችሁ eliminate ያደርግላችኋል ማለት ነው ኦቨር ታይም ግን በአንድ ጊዜ አርጋችሁ እንደ ዋክስ ምናምን አይደለም እሺ እንደዛ አይደለም ሪዛልቱ መጠበቅ ያለበት ጸጉሩን ለማስወገድ ማለት ነው ይሄ እንግዲህ ብዙ ኤዥያ አገሮች አፍሪካን አገሮች ብዙ የተለመደ ምናምን ነውና ትሞክሩታላችሁ ማለት ነው ዛሬ እንግዲህ የምጠቀማቸው በጣም ቀላል የሆኑ ኢንግሪዲየንቶች ናቸው ዋንኛው እንግዲህ ተርመሪኩ ነው ተርመሪኩን ፓውደሩ አንድ ቲስፑን ታረጋላችሁ ከዛ ደግሞ ዮገርት ተጨምርባታለሁ ማለት ነው ኦርጋኒክ ዮገርት 1 ቲስፑን እሱን እንግዲህ ድራይ ስኪን ከሆነ ስኪናችሁ ኦይል ተጠቀሙ ኦይል ጨምሩበት ማለት ነው ኦይል ላይክ ኦሊቭ ኦይል ኮኮናት ኦይል ኦር አልመንድ ኦይል እሱ መቀላቀል ትችላላችሁ ግን ኖርማል ስኪን ካላችሁ ዮገርት ወይም ሚልክ መጠቀም ትችላላችሁ ማለት ነው 1 ቲስፑን just to mix it and make it a paste ከዛ ደግሞ ሃኒ ተጨምሩበታላችሁ ማለት ነው እና አሁን ይሄን ሜካፕን አስለቅቄ ፊቴን ታጥቤ አሳያችኋለሁ ማለት ነው ማስኩን
በጣም ቀላል የሆነ ነገሮች ናቸው ብዙ ተርመሪክ ማስክ ብዙ ነገር ጨምራችሁ ማስክ የሚሰራበት አለ ላይክ እንትን የራይስ ፍላወር ተጨምሮ መደረግ ይችላል የቺክፒ ፍላወር ብዙ በንፍቶች ያሉት የተለያየ መንገድ የምትጠቀሙበት ማስክ መሆን ይችላል ተርመሪኩ ማለት ነው ግን እነዚህ በጣም ትንሽ የሆኑ ኢንግሪዲየንትሶችና በጣም ቀላል የሆኑ ለኔ ቤት ያለኝ ብዙ ጊዜ የሚኖር ኢንግሪዲየንቶችን ነው የምጠቀመው ማለት ነው ግን ይሰራላችኋል ማለት ነው እና ዛሬ እናርገውና እኒ ማለት ነው እሺ ፊቴን ታጠብኩኝ አሁን እንግዲህ እንትን ተርመሪኩን ማስክ ላርግ ነው ማለት ነው ሜካፔን አስለቅቄያለሁኝ እንደምታዩት እንግዲህ ይሄ ተርመሪክ እንደምታውቁት ስቴን ላረግ ይችላል እና ልብሳችሁን አሮጌ ፎጣ ካላችሁ እንደዚህ ጣል አድርጉት እንዳይወድቅና ስቴን እንዳያርግባችሁ ጥፍራችሁንም ስቴን ስለሚያደርገው በጣም ተጠንቀቁ ማለት ነው አሁን እንግዲህ ያን ፔስቱን በብረሽ እንደዚህ ተጠቀማለሁ ማለት ነው ያው እንግዲህ በካሜራውን የማምጠቀምበት ሚረር ላይም አንደር አይም አረጋዋለሁ ማለት ነው ምክንያቱም ይሄ ዳርክ ሰርክሉን ያጠፈላችኋል ተመልካቾቼ እንደምታዩኝ አሁን ፊቴን ታጥቤ መጣሁኝ ፊቴ ጥርት ብሏል ደሞም ይለሰልሳል ስነካው እንደዚህ በቃ በጣም ይለሰልሳል ስፓቶች ኤጅ ስፓቶች አለ ይሄ የሳን ዳሜጅ ነው ያው እንግዲህ ህፃን ሆኜ ያን ሆኜ እንትን ስፖርት በጣም እጫወት ነበርና ውጭ ነበርኩኝ ሳምፕላክና ምን አላረግም ነበር ይሄ ዲፈረንት ስቶሪ ነው ለሌላ ቪዲዮ ግን ሳምፕላካችሁን አድርጉ እንደዚህ ማስካችሁን ያረጋችሁ ቴክ ኬር ስኪናችሁን ከማረጉ የበለጠ ውጭ ስትወጡ ሳንስክሪን መጠቀም በጣም አስፈላጊ ነው እኛ ጥቁር ስለሆነን ሳንስክሪን አያስፈልገንም የሚል የሆነ ፐርሰፕሽን አለ እሱ ግን ትክክል አይደለምና እባካችሁ አደራችሁን አሁን ሳመር እየመጣ ነው ፀሐይ እየወጣ ነውና እንትናችሁን ይሄ ሳንስክሪናችሁን በደንብ አድርጋችሁ ውጡ ማለት ነው ሁለት ጊዜ ውጭ የምትሉ ከሆነ ሁለት ጊዜ አፕላይ አድርጉት ማለት ነው በዛ ሞይስቸራይዘራችሁ ኤቭሪዴይ የምትጠቀሙበት ሎሽን ላይ ጨምራችሁ መጠቀም ትችላላችሁ ማለት ነው ዛሬ ይሄንን ፕሮግራም ስላያችሁልኝ በጣም አመሰግናለሁኝ ይሄንን ተርመሪኩን ባካችሁ ሞክሩት እኔ እንደምነግራችሁ ብዙ ስኪን ዲስከለሬሽን አለኝ እዚህ አካባቢ እዚህ ላይ ቃፊ አካባቢ ላይ ደሞ አሁን ደሞ ኦልደር እየሆንኩ ስመጣ እዚህ አንደር አይ ላይ ምናምን እንትን ዳርክ ሰርክል ብዙም አልተኛም እሱም አንድ ነገር ነው እና እየገባኝ ነው አሁን ሁሉ ነገርና እናንተ አሁን ስፔሻሊ ያንግ የሆናችሁት በጣም አሁን ብትጀምሩ በጣም ጠቃሚ ነው የምላችሁና ያንግ ስትሆኑ በጣም እንትናችሁ አያስታውቃችሁም ላይክ ፊታችሁ ቆዳችሁ አያስታውቃችሁም ግን ተለቅ ያላችሁ ስትመጡ 30 ቤት ስትገቡ ምናምን ይታያል ማለት ነው ፊታችሁ ላይ ቆዳችሁ ላይ እና በጣም early age ናችሁ ከስታርት ካርጋችሁ አውትካሙ በጣም ጥሩ ይሆንላችኋል ነው የምላችሁ እና ዛሬ እንግዲህ ይሄን ስላያችሁልኝ በጣም አመሰግናለሁኝ ጥያቄም ካላችሁ ኮሜንት ሴክሽን ላይ አድርጉልኝና መልስላችኋለሁ እና የሚቀጥለው ሳምንት እስከምንገናኝ በሌላ ቪዲዮ እንግዲህ ሰላም ሁኑ እግዚአብሔር ይስጥልኝና ሰብስክራይብ እንዳትረሱ እሺ ቻው